ሰላም ተማሪዎች እንኳን ወደ ገበታ አካዳሚ የዩቲዩብ ቻናል በሰላም መጣችሁ። ይህ የዘጠነኛ ክፍል ፊዚክስ ዩኒት 2 ፊዚካል ኳንቲቲስ የሚል ነው። በሌክቸር የተከፋፈለ ነው። ሌክቸር 1 ብሎ ይጀምራል። ሌክቸር 2 ሌክቸር 3 ያለ እስከመጨረሻው ይቀጥላል ማለት ነው። ዩኒት 2 ዘን ዩኒት 3 ያለ ይቀጥላል። በዚህ ሌክቸር የምናያቸው ቶፒኮች ፎር ዳታ ሜዠሪንግ ስኬልስ የምንላቸው አሉ። አራቱ ዳታ ሜዠሪንግ ስኬሎች nominal ስኬል ምንድነው፣ ordinal ስኬል፣ ኢንተርቫል ስኬል ኤንድ ሬሽዮ ስኬል ዊዝን ኤግዛምፕል እናያለን። ቀጥሎ ስታንዳርድ ዩኒትስ ኦፍ ሜዠርመንት ፎር ሌንግዝ ታይም ኤንድ ማስ እናያለን። በመሃል ያሉ አክቲቪቲዎችን እና ኤክሰርሳይሶችን አብረን እንሰራለን ማለት ነው። ዩኒቱ ያው ፊዚካል ኳንቲቲ ይላል። ፊዚካል ኳንቲቲ ወይም ኳንቲቲ ማለት ምን ማለት ነው ተብላችሁ ብትጠየቁ ምን ትላላችሁ? ያው ፊዚካል ኳንቲቲ ወይም ኳንቲቲ ተምራችኋል፣ በሁለት እንደሚከፈል ፋንዳሜንታል ኤንድ ዲራይቭድ ፊዚካል ኳንቲቲ። ግን ፊዚካል ኳንቲቲ ምንድነው ከተባላችሁ ፕሮፐርቲ ኦፍ ማቴሪያል ኦር ሲስተም ዛት ካን ቢ ኳንቲፋይ ባይ ሜዠርመንት ነው። ፕሮፐርቲ ነው የምንድን የማቴሪያል ሊሆን ይችላል፣ ለሆነ ሲስተም ሊሆን ይችላል። የዚህ ፕሮፐርቲ ግን ምንድነው ሜዠር አድርገን ኳንቲፋይ ልናደርገው የምንችለው ፕሮፐርቲ ማለት ነው። ለምሳሌ ሌንግዝ ኦፍ ሰም ሰብስታንስ፣ ዘ ቴምፕሬቸር፣ አክሰለሬሽን፣ ስፒድ እነዚህ ካልኩሌት አድርገን ወይም ደግሞ ሜዠር አድርገን የምናገኘው ፕሮፐርቲ ኦፍ ማቴሪያል ኦር ሲስተም እንለዋለን፣ ፊዚካል ኳንቲቲ እንለዋለን ማለት ነው። ፊዚክስ አስ ዩ ኖ ቢግን ዊዝ ዘ ኦብዘርቬሽን ኦፍ ፊኖሜና ኢቨንት ማተር ኦር ኢነርጂ። ፊዚክስ የሚጀምረው ከኦብዘርቬሽን ነው። ለምሳሌ ስለ ግራቪቲ ለማጥናት የሆነ ሰው መጀመሪያ ኦብዘርቭ የሚያደርገው ወደ ላይ የወጣ ኦብጀክት ተመልሶ ሲወድቅ ይሆናል ማለት ነው። ከዛ በኋላ ፈርዘር ስተዲ ያደርጋል ማለት ነው። ስለዚህ ፊዚክስ ቢጊንስ ዊዝ ኦብዘርቬሽን ኦፍ ፊኖሜና ኢቨንትስ ማተር ኦር ኢነርጂ፣ ኢነርጂም ዘ ኤቢሊቲ ቱ ዱ ወርክ ይላል። ከነሱ ተነስቶ ጥናቱ ይጀምራል ማለት ነው። ስለዚህ ስታርትስ ፍሮም ኦብዘርቬሽን ማለት ነው። ፊዚካል ፊኖሜና አር ዲስክራይብድ ኳንቲታቲቭሊ ዩዚንግ ማትማቲካል ቱልስ። ፊዚካል ፊኖሜና ማትማቲካል ቱሎችን ተጠቅመን እናደርጋቸዋለን፣ ኳንቲፋይ እናደርጋቸዋለን፣ በቁጥር እንገልጻላቸዋለን ማለት ነው። ኤኒ ኳንቲታቲቭ ዲስክሪፕሽን ኦፍ ፕሮፐርቲ ሪኳርድ ኮምፓሪዝን ዊዝ ኤ ስኬል ኦፍ ዲፈረንት ሜዠርመንት ዲቫይስስ። ኮምፔር የሚደረግበት ያስፈልጋል። ለምሳሌ ሌንግዝን ለመለካት ምን ያስፈልገናል? ሜትር ስቲክ ያስፈልገናል። ታይምን ለመለካት ምን ያስፈልገናል? ሰዓት ያስፈልገናል። ዎች ቱ ኖው ዘ ማስ ኦፍ ዘ ኦብጀክት ዊ ኒድ ቢም ባላንስ ማለት ነው። ስለዚህ የሆነን ነገር ኳንቲፋይ ለማድረግ የምናወዳድርበት ሌላ ነገር ያስፈልገናል ማለት ነው። ስለዚህ ቴምፕሬቸርንም ብናይ ዲግሪ ሴንቲግሬድ ወይም ዲግሪ ፋራናይት ወይም ኬልቪን ያስፈልጋል ማለት ነው። ይሄን ያህል ዲግሪ ሴንቲግሬድ ነው ስንል ኮምፔር የምናደርገው አለ ማለት ነው። ማስም ልክ ኪሎግራም 2 ኪሎግራም ስንል ኪሎግራም የምንለው ማወዳደሪያ ወይም ኮምፔር የምናደርገው ነገር አለ ማለት ነው። In this process we recognize a very obvious fact that property of different kinds cannot be compared. የተለያዩ ፕሮፐርቲ ከሆኑ ግን ምንድነው እናደርግም ማወዳደር አንችልም። ለምሳሌ ሌንግዝን ከታይም ጋር አናወዳደርም፣ ማስን ከታይም ወይም ከሌንግዝ ጋር አናወዳደርም። እናወዳደረው ምንድነው ተመሳሳይ ነው። ሌንግዝ ከሆነ ሌንግዝ ይሄን ያህል ሜትር ነው፣ ይሄን ያህል ሴንቲሜትር ነው፣ ዴሲሜትር ይያል ማለት ነው። ማስም በተመሳሳይ። ሁለቱን ግን ሪሌት አድርገን የሆነ ነገር ፎርሙሌት ማድረግ እንችላለን። ለምሳሌ ሌንግዝ እና ታይምን አብረን ኮምባይን አድርገን ስፒድ ለምሳሌ ዲስታንስ ኦቨር ታይም ካደረግን በኋላ ዲራይቭድ ፊዚካል ኳንቲቲዎች እናገኛለን። እንደዛ አድርገን we can compare the time of travel. time is physical quantity and the distance length is also physical quantity ናቸው። ስለዚህ እነዚህ የተለያዩ ናቸው። እነዚህ ማወዳደር አንችልም። they are completely different types of physical quantity measured by different measuring device and units. በተለያየ measuring device ነው የሚለኩት፣ በተለያየ ዩኒት ነው የሚለኩት ማለት ነው። in this unit ምንድነው የምናደርገው? ታይፕስ ኦፍ ስኬሎች እና ያለ ሜዠርመንት ምንድነው? ክላሲፊኬሽን ኦፍ ፊዚካል ኳንቲቲ ኤንድ ኮንቨርዥን ኦፍ ዋን ሲስተም ኦፍ ዩኒትስ ቱ አናዘር። አንድ ሴንቲሜትርን ወደ ሜትር እንዴት እንቀይራለን፣ ኪሎግራምን ወደ ግራም እና የሚሉትንም እናያለን። ስኬሎች በደንብ እናያለን። ክላሲፊኬሽን ኦፍ ፊዚካል ኳንቲቲ ዲራይቭድ እና ፊዚካል ዲራይቭድ ኤንድ ፋንዳሜንታል የሚባል አለ። ሜዠርመንት አለ። ሜዠርመንት በሁለት ይከፈላል፣ ኢንዲጂኒየስ እና ሞደርን ወይም ስታንዳርድ። ኢንዲጂኒየስ የምንላቸው ወይም እነዚህ ትራዲሽናል የምንለካባቸው መንገዶች አሉ። ሞደርን የምንላቸው ደግሞ ስታንዳርድ ወይም ኮንቬንሽናል የሆኑት አሉ ማለት ነው። እነሱን በደንብ እናያለን ማለት ነው። at the end of this topic ፊዚካል ኳንቲቲዎችን ታውቃላችሁ። measure different physical quantities with accuracy። ሌንግዝን፣ ማስን፣ ታይምን እንዴት እንደሚለካ
ታያውቃላችሁ። appreciate the measurement activity of different physical quantity እነዚህንም በደንብ ታያላችሁ ማለት ነው። ፊዚካል ኳንቲቲዎችን እንዴት ሜጀር እንደምናደርግ ማለት ነው። እነዚህ ብሬን ስቶርሚንግ ኩዌሽኖች አሉ። what types of different measurement scale are used in your surrounding ስኬሎች አሉ። 4 ስኬሎች ምን ነው የምትጠቀሙት? what is physical quantity ምንድነው አይተናል። how can you measure mass length and time እንዴት ነው የምትለኩት? በኢንዲጂኒየስ as well as በሞደርን ማለት ነው። what are their units? SI ዩኒት የሚባል አለ። ኢንዲጂኒየስ ዩኒትም አላቸው። እነሱና ያለን how can you classify physical quantity የሚልም እናያለን ማለት ነው። ስለዚህ እነዚህም ሁሉም በዩኒት 2 የሚታዩ ናቸው ማለት ነው። ስኬሎች 4 ስኬሎች አሉ። in general there are 4 data measurement scale ናቸው። nominal scale, ordinal scale, interval scale and ratio scale የሚላል። እነዚህም በደንብ አይደንቲፋይ ማድረግ አለባችሁ። ለምሳሌ ጥያቄ ላይ which one of the following is nominal scale of measurements, which one of the following is ordinal እየተባለ ቢጠየቅ አይደንቲፋይ ማድረግ አለባችሁ የትኛው ነው ኖሚናል የትኛው ኦርዲናል የሚለው ማለት ነው። ስለዚህ ኖሚናል ስኬል ምንድነው ከተባለ are used for labeling a variables without any number value ምንም ቁጥር ሳንጠቀም ሌብሊንግ የምናደርገው ማለት ነው። ቁጥር አንጠቀምም። ይሄ ኖሚናል ስኬል ላይ ለምሳሌ አሁን እዚህ ጋር የተቀመጡ አሉ። ጀንደር ጾታ ሜል ኤንድ ፊሜል ነው። ሄር ከለር ብላክ ብራውን፣ ሌላው ሬስ፣ ካንትሪ፣ ሪሊጅን፣ ማሪታል ስታተስ ያገባ ያላገባ እነዚህ በቁጥር ሳይሆን ኖርማሊ ዊዛውት ነምበር ሌብል የምናደርጋቸው ማለት ናቸው። እነዚህ የምንላቸው አለ ኖሚናል ስኬል። ኦርዲናል ስኬል የምንላቸው ራንክ ኦርደር ኦብዘርቬሽን ናቸው። ራንክ ኦርደር ይሄ ደረጃ ያለው ወይም ቅደም ተከተል ያለው ነገር ማለት ነው። for these types of scale there is an underlying quantitative measurement on which the observation differ እነዚህ ምንድናቸው? in short በምንድነው የምንገልጻቸው? ራንክ ኦርደር ኦብዘርቬሽን የምንላቸው አሉ። ለምሳሌ ደረጃ የክላስ ደረጃ ማለት ነው። ባለፈው ለምሳሌ አንደኛ ወጣ፣ ሁለተኛ ወጣ፣ ሶስተኛ ወጣ። ሌላው ኢኮኖሚካል ስታተስ ሎ፣ ሚድል ኤንድ ሃይ ኢንካም ተብሎ የሚከፈሉት ማለት ነው። ኢኮኖሚካል ወይም ኢንካም ሬንጅ ከተባለ ኢንተርቫል ስኬል ይሆናል። ምክንያቱም ከዚህ እስከዚህ የሚል ነገር ስላለው ማለት ነው። እነዚህ ግን ኢኮኖሚካል ስታተስ ሎ፣ ሚድል ኤንድ ሃይ ኢንካም ፋሚሊ ብለን ልንገልጸው እንችላለን። ሌላው ኤጁኬሽናል ሌቭል ሃይ ስኩል፣ ፕሪፓራቶሪ፣ ቢኤስሲ፣ ኤምኤስሲ፣ ፒኤችዲ እነዚህ ምንድናቸው? በቁጥር የማይገለጹ ግን ራንክ ኦርደር ኦብዘርቬሽን የሆኑ ማለት ነው። ሌላው ሳቲስፋክሽን ሬቲንግ ለምሳሌ ኤክስትሪምሊ ዲስላይክ፣ ኒውትራል፣ ላይክ፣ ኤክስትሪምሊ ላይክ እንደዚህ ያለ የምንገልጻቸው እነዚህ ምን አይነት ዳታዎች ናቸው? ኦርዲናል ስኬል የምንላቸው ናቸው ማለት ነው። ሌላው አካዳሚክ ግሬድስ ግሬድ ኤ ቢ ሲ ኤ ፕላስ ቢ ፕላስ ሲ ፕላስ ዲ ኤፍ እያለ የሚሰጡ እነዚህ ሁሉ ምን ላይ ይካተታሉ? ኦርዲናል ስኬል። ሌላው ደረጃ ለምሳሌ በሩጫ ጊዜ ሆርስ የፈረስ ውድድር ሊሆን ይችላል። እነዚህ በምንድን ነው የሚገለጹት? ኦርዲናል ስኬል ማለት ነው። በደረጃ የሚቀመጡ ናቸው። ሌላው ኢንተርቫል ስኬል ምንድነው? እዚህ ጋር ትንሽ ለየት የሚለው have a constant interval but lack a true zero point የለውም ግን በምንድነው እንትን የሚለው ኮንስታንት ኢንተርቫል አለው። for this types of scale one can add and subtract value on an interval scale but one cannot multiply or divide units እዚህ ጋር ማባዛትና ማካፈል አይቻልም፣ መደመር ግን ይቻላል። እዚህ ጋር ምንድነው የምታዩት? ኮንስታንት ኢንተርቫል አለው but true zero point የለው። ሬሽዮ ስኬል ላይ ደግሞ ስንመጣ ትሩ ዜሮ አለው ማለት ነው። ለምሳሌ እዚህ ጋር የተሰጡ ኤግዛምፕሎች አሉ። ቴምፕሬቸር ኢን ሴልሲየስ ኤንድ ኦር ፋራናይት ስኬል ኢዝ አን ኤግዛምፕል ኦፍ ኢንተርቫል ስኬል። እነዚህ ቴምፕሬቸርን አሁን ኔጌቲቭ ሊሆን ይችላል፣ ኔጌቲቭ 10 ዲግሪ ሴንቲግሬድ ሊሆን ይችላል፣ ኔጌቲቭ 5 ዲግሪ ፋራናይትም ሊሆን ይችላል ማለት ነው። እነዚህ በስኬል የተቀመጡ ናቸው ማለት ነው። ኮንስታንት ኢንተርቫል አላቸው ግን ዜሮ ማተር አያረጋቸውም፣ ኔጌቲቭ መሆን ይችላሉ። ሌላው ፒኤች ቫልዩ እነዚህ ምንድናቸው? ኢንተርቫል ስኬል ናቸው ማለት ነው። ፒኤች አሁን ከ0 እስከ 7 አለ። አሲዲቲ ቤዝ እያልን የምንላቸው ማለት ነው። ሌላው ሳት ስኮር ወይም ኤስኤቲ ስኮር የሚባል አለ። እነዚህም በምንድነው የሚገለጹት? በኢንተርቫል ነው። ሌላው ክሬዲት ስኮር የሚባል አለ። ይሄም በኢንተርቫል ይገለጻል። ሌላው ግሬድ ሌቭል ኢን ስኩል፣ እነዚህም ግሬድ ሌቭል የምንላቸው አሁን
ሁለቱን በደንብ መለየት ያለባችሁ እዚህ ጋር ኢንተርቫል ስኬል ከሆነ ኢንተርቫል አለው ማለት ነው። ለምሳሌ አሁን ቅድም ያልኳችሁ ኢንካም ምን ላይ ይሆናል? ኦርዲናል ስኬል ላይ ይሆናል። እንደዚህ የሚሆነው ግን ምን ሲሆን ነው? ሎ ሚድል እና ሃይ ኢንካም ተብሎ ኳንቲፋይ የማይደረግ ሲሆን ማለት ነው። እዚህኛው ላይ ግን ስትመጡ ኢንካም ሬንጅ ለምሳሌ ከ2000 በታች ገቢ ያላቸው ከ3000 በላይ ገቢ ያላቸው እየተባለ የሚገለጽ ከሆነ ምን ይሆናል? ኢንተርቫል ስኬል ነው ማለት ነው። እነዚህ ሁለቱ ኳንቲታቲቭ ናቸው፣ እነዚህ ኳሊታቲቭ ናቸው። ኳሊታቲቭ ማለት በቁጥር የማይገለጹት ማለት ነው። ኳንቲታቲቭ ማለት ደግሞ በቁጥር የምንገልጻቸው ማለት ነው። ሌላው ሬሽዮ ስኬል ነው። ሬሽዮ ስኬል ማለት have the property of equal interval but also have a true zero ትሩ ዜሮ አለው እዚህ ጋር ማለት ነው። መነሻው ዜሮ ነው ሊሆን የሚችለው። as a result one can multiply and divide as well as add and subtract using ratio scale። እዚህ ሬሽዮ ስኬል ላይ ምን ልናደርግ እንችላለን? ልናባዛ እንችላለን፣ ልናካፍል፣ ልንቀንስ፣ ልንደምር እንችላለን ማለት ነው። ለምሳሌ ዩኒትስ ኦፍ ታይም የታይም ዩኒቶችን ብናይ ሰከንድ፣ ሚኒት፣ ሃወር፣ ዳይ፣ ዊክ፣ ይር እየተባለ እነዚህ እንትላል። ስለዚህ አንዱን ዩኒት ወደ አንድ ዩኒት ምን ማድረግ ይቻላል? መቀየር ይቻላል። ምን በማድረግ ወይ በማባዛት ወይ ደግሞ በማካፈል ማለት ነው። ሌላው ሌንግዝ ሴንቲሜትር፣ ሜትር፣ ኪሎ ሜትር እያለ እንትን ይላል። እነዚህንም መቀየር ይቻላል ማለት ነው። ሌላው ዌይት አለ፣ ሚሊግራም፣ ግራም፣ ኪሎግራም፣ ቮሊዩም፣ ሴንቲሜትር፣ ኪዩብ ምናምን እያለ ይሄዳል። ሌላው ቴምፕሬቸር ኢን ኬልቪን ስኬል። ቴምፕሬቸር ኢን ኬልቪን ስኬል ስታዩት መነሻው ምንድነው? አሶሊ ዜሮ ከዜሮ ነው የሚነሳው ኬልቪን ማለት ነው። ሌሎች ግን ስታዩቸው ምንድነው መነሻቸው? ለምሳሌ ዲግሪ ሴልሺየስ እና ዲግሪ ፋራናይት ኔጌቲቭ የሚሆኑበት ሚንስ አለ ማለት ነው። ለዛ ኢንተርቫል ስኬል ውስጥ ይመደባሉ። ቴምፕሬቸር ኢን ኬልቪን ከሆነ ግን ምን ላይ ነው ያለው ማለት ነው? ሬሾ ስኬል ላይ ነው ማለት ነው። ስለዚህ እነዚህን በደንብ መያዝ አለባችሁ። ኤግዛምፕሎችን በደንብ ያዟቸው። which one of the following is ኢንተርቫል ስኬል፣ ኦርዲናል ስኬል፣ ሬሾ ስኬል እያለ መጠየቅ ስለሚችል ማለት ነው። ሌላው ኖት ዛት ኢቭን ዞ ሬሾ ስኬል ሃዝ ኤ ትሩ ዜሮ ፖይንት። ምንድነው ትሩ ዜሮ ፖይንት አለው ማለት ነው። the nature of the variable is such that value of zero will never be observed። ለምሳሌ እዚህ ጋር አሁን የተሰጣችሁ ምንድነው? heat is measured on a ratio scale but every human has a heat greater than ምንድነው? ዜሮ ማለት ነው። የሰው ቁመት ስለካ እንጂም ዜሮ አይሆንም፣ ከዜሮ የበለጠ ነው የሚሆነው። ክብደትም እንደዛ ክብደት ካለካችሁ ከዜሮ ምን ያለ ነው የሚሆነው? ባይ ዲፎልት የበለጠ ነው ሊሆን የሚችለው ማለት ነው። ክብደት እስከለካችሁ ድረስ መነሻው ዜሮ ነው። ስለዚህ ስትለኩበት ከዜሮ ይጨምራል ማለት ነው። ሌላው ኪ ኮንሴፕት አለ። in physics scale is a set of numbers amount etc used to measure or compare the level of something። የሆነ ነገር ኮምፔር ማድረግ ነው። አሁን ፊዚካል ኳንቲቲ ስንል ወይም ፊዚክስ ስንል ኮምፔር ማድረግ ነው ብለናል፣ ፊዚካል ኳንቲቲ ላይ ማለት ነው በተለይ። ስለዚህ ምንድነው የሚያደርገው? ኮምፔር ዘ ሌቭል ኦፍ ሰምቲንግ ማለት ነው። ለምሳሌ ኢንካም ሊሆን ይችላል፣ ጀንደር ሊሆን ይችላል። ጀንደር አሁን ምንድነው ኮምፔር ያደርጋል። ለምሳሌ ወንድ ሴት፣ ማሪታል ስታተስ ከተባለ ያገባ ያላገባ እየተባለ ማለት ነው። ስለዚህ ከነዚህ ውስጥ ግን በአራት ከፍሏቸዋል። አራቱን በደንብ መያዝ ጥሩ ነው። ሌላው ሬሽዮ ስኬል ኢዝ አድቫንስድ ስኬል ኢን ዊች አዲሽን፣ ሰብትራክሽን፣ መልቲፕሊኬሽን ኤንድ ዲቪዥን ኢዝ ፖሲብል። እዚህ ሬሽዮ ስኬል ላይ አራቱ ማትማቲካል ኦፕሬሽኖች ምን ማድረግ ይቻላል? አፕላይ ይደረጋሉ ማለት ነው። ስለዚህ ሞር ፕሮባብሊ የምንጠቀመው ስኬል የትኛው ነው? በፊዚክስ ላይ ሬሽዮ ስኬል ነው ማለት ነው። ግን ሁሉንም መያዝ ያው ይጠበቅባቸዋል ማለት ነው። አክቲቪቲ አለ፣ ኤክሰርሳይሶች እዚህ ጋር ያው ኦልሬዲ መልሰናቸዋል። አክቲቪቲውንም ኤክሰርሳይሱንም ሊስት ዲፈረንት ኤግዛምፕልስ ኦፍ ኦርዲናል ስኬል ይላል። ኦርዲናል ስኬሎች እነማን ናቸው? ኦርዲናል ስኬል የምንላቸው እነዚህ ማለት ናቸው። ኢኮኖሚካል ስታተስ፣ ኤጁኬሽናል ሌቭል፣ ሳቲስፋክሽን ሬትስ፣ አካዳሚክ ግሬድስ፣ እነዚህ ሁሉ ምንድን ናቸው? ኤግዛምፕልስ ኦፍ ኦርዲናል ስኬል ማለት ነው። ሊስት ዲፈረንት ኤግዛምፕልስ ኦፍ ኢንተርቫል ስኬል እዚህ ጋር የተጻፉ ስላሉ ማለት ነው መልሱን አብረን ያካተት ናቸው። ዲፈረንት ኤግዛምፕልስ ኦፍ ኖሚናል ስኬል ለሚለው ደግሞ ጀንደር፣ ማሪታል ስታተስ፣ ሪሊጅን፣ ሃይማኖት ለምሳሌ ኦርቶዶክስ፣ ክርስቲያን፣ ሙስሊም የተባለ እንትን ይችላል። ሌላው ሬስ፣ ዘር፣ ሄር ከለር የጸጉር ቀለም፣ ካንትሪ ኢትዮጵያ፣ አፍሪካ ውስጥ ያሉ ሀገሮችን ሊቻ ዓለም ላይ ያሉ እነዚህ ምንድን ናቸው? ኦርዲናል ኖሚናል ስኬል ናቸው ማለት ነው። ስለዚህ እነዚህን በደንብ ከዚህ ጋር እንትን ማለት ትችላላችሁ። አብረን ኖቱ ጋር ወይም ኤክስፕሌን ስናደርግ መልሶችን አብረን ኤክስፕሌን ስለምናደርግ ነው።
ሌላው እዚህ ጋር what is your weight in your kilogram ይላል። በኪሎግራም ክብደታችሁ ምን ያክል ነው? ያው 39 40 50 ሊኖር ይችላል። እሱን የለካችሁትን ነው የምትናገሩ። ሁለተኛው are scales involving division of two ratio scale also some themselves ratio scale ነው የሚለው። ይሄ yes ነው። ለምሳሌ አክሰለሬሽንን ብታዩ አክሰለሬሽን ማለት ነው ዲስታንስ ኦቨር አክሰለሬሽን ስፒድ ኦቨር ወይም ቬሎሲቲ። አክሰለሬሽን ማለት ቬሎሲቲ ኦቨር ታይም ነው። ቬሎሲቲ ማለት ደግሞ በሌላ እንትን ምንድነው? ቬሎሲቲ ማለት ዲስታንስ ኦቨር ታይም ይሆናል ማለት ነው። ስለዚህ yes ያልንበት ምክንያት ምንድነው? are scale involving division of two ratios ratio scale also themselves ratio scale ይሆኑ ይችላሉ ወይ? ለምሳሌ አክሰለሬሽን ስታዩት የማንና የማን ሬሾ ነው? የቬሎሲቲ እና የታይም ማለት ነው። እንደገና ቬሎሲቲ ደግሞ የማን ሬሾ ነው? የዲስፕሌስመንት እና የታይም። ስለዚህ yes ይሆናል ማለት ነው። in a group observe measurement activity in the surrounding home local market and workplaces for 2 days and prepare a report on the what the where and the how of the measurement observed የሚላለ። እነዚህን ያው እንደ ፕሮጀክት ከተሰጣችሁ መስራት ትችላላችሁ። የሆነ ቦታ ሄዳችሁ የሚለኩ ነገሮች አሉ። እንዴት ነው የሚለኳቸው? የት ነው ቦታውንና እንዴት ይለኳቸዋል? ምንድን ነው የሚለኩት የሚለውን ማየት ትችላላችሁ። ለምሳሌ ቮሊዩም ከሆነ ቮሊዩም በምንድን ነው የለኩት? እንዴት ነው የለኩት? የት የሚሉትን እነዚህን ሪፖርት እንድታደርጉ ነው ከተሰጣችሁ መስራት ነው። based on your observation discuss the traditional and commonly used scale and units of measurement for length, mass, time, volume and temperature። ለእነዚህ አሁን ሎካሊ እንዴት ነው ሜጀር የሚያደርጓቸው? ሌንግዝ እንዴት ነው ሎካል ሜጀር የሚያደርጉት? ማስን፣ ታይምን፣ ቮሊዩምን እና ቴምፕሬቸር እነዚህ ማየት ትችላላችሁ ማለት ነው። የተወሰኑት እዚህ ጋር ይቀርቡ አሉ። እንዲሁም 8ኛ ክፍል ላይ ተምራችኋል። እነሱ መለስ ብላችሁ እዚህ ዩቲዩብ ቻናል ላይ ስላለ እነሱ መመልከት ትችላላችሁ። ሞደርን እና ኢንዲጂኒየስ ሜተድ ኦፍ ሜጀርመንት ተብሎ ይቀርቡ አሉ። ከኢንዲጂኒየስ ፎር ሌንግዝ ለምሳሌ እዚህ ጋር ይቀርቡ አሉ። people in different community measure physical quantities such as length, time, volume and mass using traditional measuring units. However, each has different value at different time, position and condition. የተለያየ ቫልዩ ነው የሚኖረው። ለምሳሌ ሃንድ ስፓን አለ፣ ስንዝር የምንለው ወይም ኩቢትስ፣ ክንድ፣ ፉት ስፓን የእግር እንትን ማለት ነው። በእነዚህ እርምጃም አለ እዚህ ጋር ሌሎችም አሉ ዲጂት የሚባል። በእነዚህ ሜጀር አድርገን የምናገኘው ዳታ የተለያየ ነው። ለምሳሌ አበበ የሚባል የለካውና አልማዝ የምትባል የምትለካው ሌንግዝ ምን የሆነ ነው? የተለያየ ነው። እነዚህ ደግሞ የክብደት መለኪያዎች ናቸው። ቲንካን አለ፣ ፈረሱላ አለ። ፈረሱላ ማለት ይሄ ለቡና እና ለበርበሬ መለኪያ የሚሆን ኢንዲጂኒየስ ነው ማለት ነው። ስለዚህ እነዚህ መለስ ብላችሁ ያቸው። ለምሳሌ እዚህ ጋር አሉ የቀረቡ ከ8ኛ ክፍል የመጣ ነው። ወቄት የሚባል አለ፣ ኩንታል፣ ፈረሱላ። እነዚህ ለትራዲሽናል የምንጠቀማቸው ናቸው ማለት ነው። ወቄት ለምሳሌ ወርቅ ለመለካት ነው። ኩንታል ጥራጥሬዎች ወይም የእህል ዘሮችን እነሱ እንደ ጤፍ ምናምን ለማለት ያገለግላል። ፈረሱላ ፔፐር እና ኮፊ እንትን ለማለት ነው። አንድ ፈረሱላ 14 ኪሎ ግራም ነው። አንድ ኩንታል 100 ኪሎ ግራም ነው። እነዚህ ኢንዲጂኒየስ ናቸው ማለት ነው፣ ወይም ትራዲሽናል ሜዠርመንት ፎር ማስ። ለቮሊዩም ደግሞ እዚህ ጋር ይቀርባሉ። ጆክ አለ፣ ጣሳ አለ፣ ሲኒ፣ ብርጭቆ፣ ኩባያ። እነዚህ አሁን ሎካል ማርኬት ላይ ወይም ጉልት ምናምን እንደዚህ አዲስ አበባ ያሉ ቦታዎች ላይ ብትሄዱ ታገኛቸዋላችሁ በትራዲሽናል የሚሸጡ ማለት ነው። ሌላው ታይምን በትራዲሽናል እንዴት ነው የሚለካው? አንደኛ ሻዶ ይጠቀማሉ በጥላ አማካኝነት ማለት ነው። ሁለተኛው ደግሞ እነዚህ ሰንዲያል፣ ሳንድ ክሎክ እና ዋተር ክሎክ የሚባሉ አሉ። ሰንዲያል ማለት ልክ የምታዩት አለ እዚህ ጋር ቁጥሮች አሉ። እቺኛዋ አለች። ብቻኛዋ ልክ ፀሐይ ሮቴት ታረግ ወይም ሁለት አይነት ፊሎሶፊ ስላለ ነው። ጥላው ምን ያደርጋ ይሄዳል? ቫሪ ያደርጋ ይሄዳል ማለት ነው። ስለዚህ የቫሪ ሲያደርግ ታይሙን ከዚህ ጋር እስቲሜት ያደርጋሉ። ሌላው ሳንድ ክሎክ የሚባለው ደግሞ ሁለት ኦብጀክቶች ከወሰዳችሁ በኋላ ከዚህ ጋር ሳንድ ነው አሸዋ ትሞሉታላችሁ። ከሞላችሁ በኋላ መጀመሪያ ከላይ ትሞሉታላችሁ። ደዳለች እቺኛው ምንድነው እየፈሰሰች እንትን ትላለች። እቺ እየፈሰሰ እንትን ሲል ሃፍ ላይ ማለት 6 ሰዓት ሲሆን ከላይ ያለው እና ከላይና ከስር ያለው አማውንት እኩል ይሆናል ማለት ነው። ስለዚህ 6 ሰዓት ሆኗል። ከዛ በኋላ ይሄኛው እያነሰ ይሄ እየበለጠ ሲሄድ እየመሸ ነው ማለት ነው። በዚህ ያውቁታል ማለት ነው። ከዛ ማታ ላይ ይሄን ሮቴት ታደርጉታላችሁ።
ልክ 0 ብሎ ሲጀምር 1 ብሎ ሊጀምር ይችላል 12 ብሎ ሊሆን ይችላል እስቲሜት ነው የምታደርጉት ከዛ በኋላ እቺ እየፈሰሰች ስትሄድ ልክ እያለቀ ሰዓቱን እስቲሜት ያደርግላችኋል ማለት ነው ዋተር ክሎክም በተመሳሳይ ውሃ ነው እዚህ ጋር እንትን የሚለው እዚህ ጋር ከለር ይጨመርበታል እንዲታይ ማለት ነው ልክ ከላይ ከሞላችሁ በኋላ በዚህ በተበሳ እንትን ወደ ታች እየወረደ ይሄዳል 6 ሰዓት ሲሆን ከላይና ከታች ያለው እኩል ይሆናል ማለት ነው ልክ እየመሸ ሲሄድ ይሄኛው እያለቀ ይሄኛው እየሞላ ይሄዳል ማለት ነው ስለዚህ እነዚህ በትራዲሽናል የሚያውቁባቸው መንገዶች ናቸው 8ኛ ክፍል ላይ በደንብ የተሰራ ስላለ እሱ ማየት ትችላላችሁ ሌላው ስታንዳርድ ኦፍ ሜዠርመንት ነው ስለዚህ አሁን ሜዠር ስናደርግ ስታንዳርድ የሆነ ነገር ያስፈልገናል ማለት ነው ስለዚህ እሱን እንዴት ነው እንትን የምንለው ስታንዳርድ ሜዠርመንቶችስ ምን ናቸው የሚለውን ዩኒቶች እና ያለ ማለት ነው in the previous section you have learned different types of scales አራቱን ስኬሎች አይተናል however in physics we focus more on ratio scale physics ላይ የምንጠቀመው እንዳልኳችሁ ምንድነው ratio scale ነው with defined standard units standard units አሉ the law of physics are expressed in terms of basic units that are required clear definition basic units እንጠቀማል in physics the 7 basic ኳንቲቲ የምንላቸው አሉ ከነዚህ ከሰባቶቹ እንደገና ሌሎች ድራይቭድ ይሆናሉ ማለት ነው ሰባት ፊዚካል ወይም ፋንዳሜንታል ወይም ቤዚክ የምንላቸው ፊዚካል ኳንቲቲዎች ሌንግዝ ማስ ታይም ቴምፕሬቸር ከረንት አማውንት ኦፍ ሰብስታንስ ሉሚነስ ኢንቴንሲቲ ናቸው ማለት ነው all other quantity in physics can be derived from these 7 basic physical ወይም ፋንዳሜንታል ፊዚካል ኳንቲቲ ማለት ከነዚህ ነው የሚመጡት ስለዚህ እነዚህን ዲቴል እናያለን በቀጣይ እዚህ ጋር ከአክቲቪቲ የመጡ ናቸው የሆኑ 6 ተማሪዎች አሉ ክብደት እንዲለኩ ተልከው ሎኬሽን የተለያየ ቦታ ነው ሄደው የለኩት ሲለኩ ያገኙት ዳታ ይሄ ነው ዩኒት እንግዲህ በምን እንደለኩትም እዚህ ጋር እንትን አይደለም ጀስቲፋይ ያልተደረገ ስለዚህ አሁን የተለያየ ሰው የሚለካው ምን እንደሆነ ማለት ነው ኮንቬንሽናል አይሆንም ወይም እኩል አይሆንም ስለዚህ ምን ያስፈልገናል ስታንዳርድ ኦፍ ሜዠርመንት ዩኒት ያስፈልጋል ማለት ነው if your teacher orders you to report the result of a measurement to someone who wishes to reproduce this measurement a standard must be defined standard የሆነ ነገር defined የተደረገ መኖር አለበት ማለት ነው ለምሳሌ ክብደት ለመለካት ኪሎግራም ባይኖር የተለያየ ይሆን ነበር ማለት ነው ስለዚህ ስታንዳርድ የምንለው ወይም ስታንዳርድ ዩኒት የምንለው ነገር አስፈለገ ማለት ነው whatever chosen as standard ነው ለመባል ወይም ደግሞ ስታንዳርድ እንዲሆኑ ሲደረግ የሆኑ ነገሮች ሴሌክት ተደርገው ሁለት ነገሮች ያስፈልጋሉ ወይም መሟላት አለባቸው አንደኛው it must be readily accessible መሆን አለበት በቀላሉ ልናገኘው የምንችለው መሆን አለበት ሌላው possesses some property that can be measured reliably ሌላው ደግሞ ምንድነው ተመሳሳይ የሆነ ፕሮፐርቲን የሚለካ መሆን አለበት ማለት ነው ሌላው measurement taken by different people in different place must yield the same result ስታንዳርድ ነው ካል የተለያዩ ሰዎች የተለያየ ቦታ ሲለኩት ምን መሆን አለበት ተመሳሳይ ሪዛልት መስጠት አለበት ማለት ነው ሌላው lack of standard in measurement has many negative consequences እነዚህ ስታንዳርድ ሜዠርመንት አለመጠቀም የተለያዩ ችግሮችን ያመጣል ለምሳሌ ኢትዮጵያ for instance people uses their palm to measure things like cotton ጥጥን ለመለካት ለምሳሌ አንድ ሰው በእጁ ለምሳሌ ኮምፔር ማድረግ የሚችል ከሆነ it is not well ሌላው ደግሞ footsteps to measure the length of plot of land የሚያርሱትን ለምሳሌ አርሶ አደሮች መሬት ለመካፈል ፈልገው እሱ መሬት ለመካፈል በእርምጃ ለክተው ቢካፈሉት ይሄን ፌር አይሆንም ማለት ነው the one with a bigger palm collect much cotton መዳፍ ወይም የእጁ መዳፍ ትልቅ ከሆነ ብዙ ጥጥ መያዝ የሚችል ሊሆን ይችላል ትንሽ ከሆነ ደግሞ ትንሽ ጥጥ ይዛል ማለት ነው ስለዚህ ስታንዳርድ አይሆንም ማለት ነው thus using a palm or footstep is ምንድነው measuring device has no standard አይደለም ስታንዳርድ ለማለት ምንድነው ብለናል ቀደም በተለያየ ቦታ በተለያየ ሰው ሲለካ እኩል ሪዛልት መስጠት አለበት ብለናል it creates inaccuracy on measurement value and bias among people ምንድነው በሰዎች መካከል ጥርጣሬን እና የተለያዩ ቅራኔዎችን ይፈጥራል ምክንያቱም አንተ እንደዚህ ስላደረከው ይሄ ያነሰ ነው ይሄ ረጅም ነው ይሄ አጭር ነው ይሄ ብዙ ነው ይሄ ትንሽ ነው ወደሚል ይመጣ ማለት ነው ለዛው ምን ያስፈልጋል ስታንዳርድ የሆነ ኮንቬንሽናል የሆነ ሜዠሪንግ ዩኒት ወይም ዲቫይስም ጨምር ማለት ያስፈልጋል
ለዛ በ2019 an international community revised a state of standard for length, mass, time and other basic quantities ለሌሎችም ቤዚክ ኳንቲቲዎችን ለሰዓት ለሌንግዝ ለርዝመት እና ለክብደት መጠነቁስ ጨምሮ ኢንተርናሽናል ኮሚኒቲው ምንድነው እነዚህን ስታንዳርድ ቤዚክ የሆኑ ወይም ስታንዳርድ የሆኑ ወይም ኮንቬንሽናል የሆኑ ዩኒቶችን ማስቀመጥ ያስፈልጋል ብሎ ወሰነ ማለት ነው። the system established is an adoption of the metric system. It is called SI system of unit ምንድነው ሜትሪክ ሲስተም እንለዋለን። ሌላም አለ ግን ኮንቬንሽናል እንትን ያሉት ሜትሪክ ሲስተም የሚለውን ነው ወይም SI system of unit ብለው አግሪ ያደረጉ ማለት ነው። ለዛ ሌንግዝ እና ታይም ማስ እዚህ ጋር ይቀርባሉ። እነዚህ ሲያመጡ ግን ራንደም ላይ አይደለም ሰሌክት ያደርጓቸው። ለምሳሌ የሌንግዝ ኪሎግራም ይሁን ሲባል የሌንግዝ ሜትር ይሁን ሲባል ለታይም ሰከንድ ይሁን ለማስ ኪሎግራም ይሁን ሲባል ራንደምሊ በኔም መስጠት ብቻ ሳይሆን ከሆነ ነገር ተነስተው ነው። ለምሳሌ ሌንግዝ ሜትር is the standard or international system SI unit of length ነው። there are also other ነን SI units of length ሌሎች SI ዩኒት ያልሆኑ ለዩኒቶች አሉ። ለምሳሌ ሴንቲሜትር፣ ኪሎ ሜትር፣ ዴካሜትር ምናምን እንላቸው ማለት ነው። today the meter m is defined as a distance traveled by light in a vacuum during a time of this amount of second. speed of light ይታወቃል፣ ታይሙ ይታወቃል። ስለዚህ ምኑ ኤስቲሜት መደረግ ይችላል? ሌንግዙ መታወቅ ይችላል ማለት ነው። ያማስ 1 ሜትር ማለት 1 over this amount of second by light የላይት ትራቭል የሚያደርግበት ቫክዩም ላይ ማለት ነው። ስለዚህ አሁን ስፒድ አውቃቸዋል፣ ታይም አውቃቸዋል። ዲስታንስ ካልኩሌት ብታደርጉ ስንት ይመጣል? 1 ሜትር ይመጣል ማለት ነው። ስለዚህ the SI unit for length ምን ይሁን ተብሎ ተስማሙ ማለት ነው? ሜትር ማለት ነው። ታይም ደግሞ ምንድነው? it is defined as the interval between two events በሁለት ኢቨንቶች መካከል ያለ ዱሬሽን ነው ወይም ኢንተርቫል ነው፣ ጋፕ ማለት ነው። የሆነ ታስክ ሊሆን ይችላል ወይም ከጧት እስከ ማታ ብለን እንትልን እንችላለን። በዛ መካከል ያለው ኢንተርቫል ምን እንለዋለን? ታይም እንለዋለን። it is a fundamental quantity ፋንዳሜንታል ወይም ቤዚክ ናቸው እነዚህ ሶስቱም። the unit of time is ያ ማለት ብዙ አይነት ዩኒቶች አሉ፣ SI ዩኒት እና ነን SI ዩኒት። SI ዩኒቱ ምንድነው? ሰከንድ ነው። ነን SI ዩኒቶች ብዙ ናቸው፣ ሚኒት፣ ሃወር፣ ዳይ፣ መንዝ፣ ይር፣ ዲኬድ፣ ሴንቹሪ፣ ሚሊኒየም እና ምን ያለ ይቀጥላል። ዋናው ግን SI ዩኒቱ ምንድነው? እንትን አግሪ ያደረጉት በሰከንድ ማለት ነው። ሰከንድ S is defined as 9,192,631,770 times the period of vibration of radiation from the CCM atom. አሁን እቺ ሰከንድ የመጣችው ከምንድን ነው? ከዚህ ነው ማለት ነው። ቫይብሬሽን ታውቃላችሁ፣ ፔሪድ ታውቃላችሁ። ፔሪድ እነዚህ ኦሲሌሽን ወይም ሲምፕል ሃርሞኒክ ሞሽን ላይ ያለ ማለት ነው። ስለዚህ ይሄ አቶም ምን አለው? ቫይብሬሽን አለው ማለት ነው። ቫይብሬሽን ኦፍ ራዲዬሽን ከዛ ጋር ሜጀር አድርገው በዚህ ቁጥር ሲባዛ ምን ሆነ? 1 ሰከንድ። ስለዚህ ሰከንድ የማን SI ዩኒት ሆነች? ለታይም ማለት ነው። ማስም በተመሳሳይ ዘ ኪሎግራም ኢዝ ዘ ስታንዳርድ ኦር ኢንተርናሽናል ሲስተም ዩኒት ሆኗል። ዘ ነን SI ዩኒትስ ኦፍ ማስ አር ግራም አለ፣ ሚሊግራም፣ ሄክቶግራም፣ ቶን፣ ኩንታል ራሱ 100 ኪሎግራም ነው ያልነው። እነዚህ ብዙ ያካትታል። ዘ ኪሎግራም kg is defined by taking the fixed numerical value of the blank constant h የምትባላለች ይሄ ማለት ነው። when expressed in a unit of joule per second ማለት ወደ ቤዚክ ዩኒት ስንቀይረው ኪሎግራም ሜትር ስኩዌር ፐር ሰከንድ ይሆናል ማለት ነው። where the meter and second are different in terms of the speed of light in vacuum አለ ይታወቃል። and the frequency of CCM frequency ይታወቃል። frequency ማለት 1/period ስለሆነ ማለት ነው። ስለዚህ እነዚህን አቀላቅለው 1 ኪሎግራም እንዴት አገኙ ማለት ነው? this much ማለት ነው። ይሄ ሲባዛ h change in f over c እነዚህ ሁሉ ይታወቃሉ። ከዚህ ውስጥ ካልኩሌት አድርገው 1 ኪሎግራም አገኙ ማለት ነው። ስለዚህ እንደዚህ አድርገው ሁሉንም SI ዩኒት ሰጧቸው ማለት ነው። ለሌንግዝ፣ ለታይም፣ ለማስ፣ ለሌሎችም ለሰባቶችም SI ዩኒት ሰጧቸዋል ማለት ነው። እዚህ ጋር የምታያቸው SI ዩኒት for the 7 basic fundamental quantities ናቸው። እዚህ ጋር ለምሳሌ ሰከንድ ታይም አለ፣ ሜትር ሌንግዝ፣ አምፔር ከረንት፣ ኬልቪን ቴምፕሬቸር፣ ሲዲ ካንዴላ፣ ሞል
amount of substance ይሄ ማስ ኪሎግራም ይቺ luminous intensity ማለት ነው ስለዚህ የሰባቶችም SI ዩኒት እዚህ ጋር ቀርቧል ማለት ነው የሶስቶቹ ግን ዲቴል ነው የቀረበው ሌንግዝ ምንድነው ታይም ማስ ዩኒታቸው ምንድነው ከምን ጋር ነው ሪሌትድ የሆኑት ዝም ብሎ መቼም ሰከንድ ይሆናል ተባለ ሚኒት ለምን አልወሰዱም ሰከንድ ነው የወሰዱት ከምን ፎርሙላ ወይም ከምን ኢኩዌሽን ላይ ነው ወይም ከምን ሲቹዌሽን ወይም ከምን ኮንዲሽን ላይ ነው የሚለውን በደንብ እቺን ማየት ይኖርባቸዋል ማለት ነው ሌላው ኬ ኮንሴፕት እዚህ ጋር ምንድነው ስታንዳርድ ዩኒት ምን ማለት ነው የሚለውን አይተናል ኮንቬንሽናል ዩኒት which are used to measure physical quantities scientifically physical quantityዎችን የምንለካበት ማለት ነው meter a distance traveled by light in a vacuum during a time of this second 1 over ብሎ የተሰጠ ቁጥር አለ በዚህ ውስጥ በዚህ ሰከንድ ውስጥ ትራቭል ያደረገበት ዲስታንስ ምን ይባላል ሜትር ማለት ነው ኪሎግራም ማለት ደግሞ is 1.47 ምናምን ያለ times 10 to the power of 40 times h ኮንስታንት ናት change in frequency is c speed of light ከዚህ ውስጥ 1 ኪሎግራም ማለት ከዚህ ጋር እኩል ነው ማለት ነው ሰከንድ ከፔሪድ ኦፍ ኦሲሌሽን ምናምን ካልነው ጋር እንትን ይላል this much times period of vibration of radiation from this atom ማለት ነው ስለዚህ እንደዚህ አድርጋችሁ ስታንዳርድ ወይም ኮንቬንሽናል ዩኒት ሰጥቷቸዋል ማለት ነው ኢንዲጂነሶችን ሞር የስምንተኛ ክፍል ቪዲዮ ማየት ትችላላችሁ በቀጣይ ሌክቸር 2 ላይ ስለ ሳይንቲፊክ ኖቴሽን ሳይንቲፊክ ፊገር ፕሪፊክስ ሌላው ሜዠርመንት ኤንድ ሴፍቲ በዚህ ውስጥ ደግሞ ሜዠሪንግ ሌንግዝ ሃው ቱ ሜዠር ማስ ሃው ቱ ሜዠር ታይም የሚሉና ላብራቶሪ ሴፍቲ ሩል የሚሉትን እንዲሁም ኤክሰርሳይሶችና አክቲቪቲዎችን በተመሳሳይ እንሰራለን ማለት ነው ስለዚህ በዛሬ ቪዲዮ ምን አይተናል ፊዚካል ኳንቲቲ ምንድነው ፊዚካል ኳንቲቲ ማለት ለስንት ይከፈላል የሚሉን በትንሹ አይተናል ፋንዳሜንታል እና ድራይቭድ ሌላው ሜዠሪንግ ስኬሎችን አይተናል ኖሚናል ስኬል ምንድነው ኦርዲናል ስኬል ምንድነው ኢንተርቫል ስኬል እና ሬሽዮ ስኬል ኤግዛምፕላቸውን ጨምር ማለት ነው ከዛ ደግሞ ስታንዳርድ ዩኒት ኦፍ ሜዠርመንት እና ኢንዲጂነሶችንም የተወሰኑ ያዋቸው ኢንዲጂነስ ማለት ምንድነው እነዚህ ሎካል የምንጠቀማቸው ከጄነሬሽን ቱ ጄነሬሽን የሚተላለፉ ሎካል የምንጠቀማቸው ነገሮች አሉ የታይም ምንድነው የቮሊዩም የማስ የሚሉትን አይተናል ሌላው ፕሮብለምስ ኦፍ ሎካል ወይም ኢንዲጂነስ ሜተድ ኦፍ ሜዠርመንት ምን ናቸው ቢያዝ ይፈጥራል ያልነው አለ በተለያየ ሰው ሲለካ የተለያየ ሪዛልት እናገኛለን የሚላለን እነሱን በደንብ ያቸው እነዚህን ግን በደንብ መያዝ ያለባችሁ ነገሮች ናቸው ስኬሎችን በደንብ ኖሚናል ስኬል ምንድነው ኦርዲናል ስኬል ኢንተርቫል ስኬል ሬሽዮ ስኬል with an examples and their definitions ሌላው እዚህ ጋር ቀደም እንዳልኳችሁ ሁለቱ ኳሊታቲቭ ናቸው እነዚህ ደግሞ ኳንቲታቲቭ ናቸው እነዚህ በቁጥር አይደለም እንገልጻቸው ለምሳሌ ያገባ ያላገባ just ምንድነው ሌብሊንግ ቫሪያብል without any number ማለት ነው ጀንደር ወንድና ሴት የፀጉር ቀለም እነዚህ ነገሮች ምንድናቸው ሌላው ሪሊጂን ዘር ዞሮ እንትን አንድ ባለ ሬስ ገና ብላክ ለምሳሌ ነጮችና ጥቁሮች እንደሚባሉ ብላክ አፍሪካ ምናምን ከዛ አንፃር እነዚህ በቁጥር ማንገልጻቸው ናቸው ኦርዲናል ማለት ደግሞ ከራንክ ኦርደር ኦብዘርቬሽን ናቸው ራንክ ኦርደር አንደኛ ሁለተኛ ሶስተኛ ያን ምን እናስቀምጣቸው አይነት ነገሮች ማለት ነው ሌላው ኢኮኖሚካል ስታተስ እና ኢኮኖሚክ ኢንካም ሬንጅ ምንላችሁ ሁለቱ እንደምታቷችሁ ሬንጅ ከሆነ ኢንተርቫል አለው ስለዚህ ኢንተርቫል ስኬል ነው ማለት ነው ኢኮኖሚካል ስታተስ ደግሞ ሎ ኢንካም ሚድል ኢንካም እና ሃይ ኢንካም ተብሎ የሚከፈሉ አሉ ኤጁኬሽናል ሌቭል ለምሳሌ ሃይ ስኩል ተማሪ BSc MSc PhD BA MBA ምናምን እነዚህ አይነት ነገሮች አሁን ራንክ ቤዝድ ናቸው ማለት ነው ሌላው ሳቲስፋክሽንም ለምሳሌ ዲስላይክ ላይክ ኒውትራል ኤክስትሪምሊ ላይክ ኤክስትሪምሊ ዲስላይክ ያልን እናስቀምጣቸው ሌላው አካዳሚክ ግሬድስ እነዚህ መሆን ራንክ ቤዝድ ናቸው ሌላው ኤጅ ካየን ስኩል ሌቭል ለምሳሌ ከአንደኛ እስከ ሁለተኛ ክፍል ምናምን እነዚህ ነገሮች ደግሞ ኢንተርቫል ስኬል ይሆናሉ ማለት ነው ኢንተርቫል ስኬል እና ሬሽዮ ስኬል የሚያለያያቸው ኢንተርቫል ስኬል ላይ መደመር ትችላላችሁ መቀነስ ትችላላችሁ ማባዛትና ማካፈል ግን አይችሉም ዩኒቱን ማለት ነው ሬሽዮ ስኬል ላይ ግን አራቱንም ትችላላችሁ ሌላው ሬሽዮ ስኬል ላይ ዜሮ መነሻ ነው ማለት ነው ዜሮ ወሪ ያደርገዋል ወይም ደግሞ በዜሮ ዲፔንድ ይሆናል መነሻው ዜሮ ነው በቶርሳል ትሩ 0 ፖይንት አለው ማለት ነው ኢንተርቫል ስኬል ላይ ግን ትሩ 0 ፖይንት የለውም ኔጌቲቭ መምጣት የሚችልበት ሚንስ አለ ማለት ነው ሌላው ሬንጅ ከተባለ ኢንተርቫል ታደርጉት ራሱ ኢንተርቫል ነው ከእስከ ለምሳሌ ኤስቲቲ ስኮር ምናምን ክሬዲት ስኮር እነዚህ ነገሮች እንደዚህ ናቸው ማለት ነው ስለዚህ የዛሬው ትምህርታችን ወይም ይሄን ይመስላል ዩኒት 2 ማለት ነው በቀጣይ ሌክቸር
2 ላይ እንገናኛለን። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ